ዛሬ እኔ በእውነት በእውነት አቃጥሎኝ ነው የወጣሁት። አቃጥሎኛል። እኔ ልጆቼ እያዘኑ በቤቱ በሰው ሀገር ላይ በቴሌቪዥን ላይ የሚታየውን እያለቀሱ ለምንድን ነው የማይከበረው እያሉ ያለቅሳሉ። እኔም ዛሬ እያለቀስኩ ነው። በየአመቱ እምባዬን እያዝረከረኩ ጥቁር እየለበስኩ እያዘንኩ እውነት መንግስት ይችን ወረዳ ያላየው ምንድን ነው? መንግስት ለምንድን ነው ያላየው? እኔ አልቅሻለሁ። አሁንም አለቅሳለሁ። በመድረክ ነው በህዝቡ ባል ላይ እያለቀስኩ ነው። የማያቀረኝ ነው። ለምንድን ነው የማይታየው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የመስቀል ቦታን የመንጠቅ ድርጊት አሁንም በአገራችን ኢትዮጵያ አልቆመም። መላው ዓለም በተለይም ሀገር ኢትዮጵያ በዚህ ዕለት እጅግ በአዘን ስሜት ውስጥ ሆና በዓሏን ማክበር አትወድም፣ በተለይም ቅድስት ቤተ ክርስቲያን። ነገር ግን ደስታዋን የማይወዱ አንዳንድ አካላት በደስታዋ ዕለት ቅድስት ቤተ ክርስቲያንን አሁንም እየፈተኗት ይገኛሉ። በያዙት ወንበር ወይንም በተቀመጡበት የመንግሥት ሥልጣን ላይ ሆነው የቤተ ክርስቲያንን ደስታ ላለማየት ሲሉ ኦርቶዶክስ ንጽሕት ተዋሕዶን ዛሬም ድረስ ይገፋሉ። ብዙ ምዕመናንን እጅግ በሐዘን ስሜት ውስጥ እንዲዋጡ ያደርጋሉ። የደስታቸውን ቀን በሐዘን እንዲመላ፣ ብርሃናቸው በጽልመት እንዲለወጥ ዛሬም ቀን ከሌት እየሰሩ ይገኛሉ። ይህ በቅርብ ጊዜ እንደሰማ ነው። በተለይም በዚህ 4 ዓመታት ውስጥ እጅግ አሳዛኝ ዜናዎችን እየሰማን እንገኛለን። በተለይም የአደባባይ ቦታዎችን መንጠቅና ይዞታዎቿን መቀበል እጅግ መንግሥት እያሳየ ካለው ድርጊት የተነሳ ቤተ ክርስቲያን ፈተና ውስጥ ወይንም ደግሞ አስቸጋሪ ሁኔታ ውስጥ የገባችበት ያለው ዘመን የትኛው ነው ብንል ይህ ዘመን ነው እንላችኋለን። እንዲህ አይነት ክስተቶች የዛሬ 10ና 20 ዓመት 100ና 200 ዓመታት በፊት እንኳን ያልታዩ ድርጊቶች ሲሆኑ፣ በቅርብ ጊዜያት ግን ቤተ ክርስቲያን ቦታሽ አንቺ አይደለም፣ ግብር መክፈል አለብሽ፣ ይህ ለአንቺ የሚገባሽ ስፍራ አይደለም እያሉ መንጠቅ፣ ይዞታዎቿን መውሰድ፣ ስሟን መቀየርና ያላግባብ ስሞችን እየሰጡ ጥላሸት እንድትለብስ ማድረግ፣ ቀን ሳይተኙ ሌት ሳይመርጡ ዛሬም ድረስ እየከወኑት ያለ አሳዛኝ ድርጊት እንደሆነ ሁላችንም የምናውቀው የአደባባይ ምስጢር ነው። በቅርብ እንኳን በሰማ ነው። በተለይም ከመስቀል አደባባይ ጋር የተገናኘን ዜና እንኳ ብናነሳ 3ና 4 ዜናዎችን ልንነግራችሁ እንወዳለን። ሀገረ ኢትዮጵያ መሀል አዲስ አበባ ላይ የኢድ አደባባይ፣ ጌል አደባባይ ምናምን እያሉ ስም እየለወጡ ካርታዋን ለመንጠቅ ብዙዎቹ ሲጣጣሩ አይተናል። ከዚያም ባሻገር በአዲሲቷ በደቡብ ምዕራብ ኢትዮጵያም ክልል በቅርብ እንኳን አስደንጋጭ ዜና ሰምተናል። በዳውሮ ዞን ላይ በተርጫ ወረዳ የመስቀል አደባባይ ቦታዋ እንዲነጠቅ አስቀድሞ ገና በደቡብ ክልል በጋሞ ጎፋ ግን ለረጅም ጊዜያት የለሃ የመስቀል ደመራና የጥምቀት በዓላት ማክበሪያ ቦታ ጉዳይ ላይ ባለስልጣናቱ ጆሮ ዳባ ልበስ ብለው መንጠቃቸውን ተያይዘውታል። ዛሬ እኔ በእውነት አቃጥሎኝ ነው የወጣሁት። አቃጥሎኛል። እኔ ልጆቼ እያዘኑ በቤቱ በሰው ሀገር ላይ በቴሌቪዥን ላይ የሚታየውን እያለቀሱ ለምንድን ነው የማይከበረው እያሉ ያለቅሳሉ። እኔም ዛሬ እያለቀስኩ ነው። በየአመቱ እምባዬን እያዝረከረኩ ጥቁር እየለበስኩ እያዘንኩ እውነት መንግስት ይችን ወረዳ ያላየው ምንድን ነው? መንግስት ለምንድን ነው ያላየው? እኔ አልቅሻለሁ። አሁንም አለቅሳለሁ። በመድረክ ነው በህዝቡ ባል ላይ እያለቀስኩ ነው። የማያቃጥረኝ ነው። ለምንድን ነው የማይታየው? 5 ዓመት ሙሉ መስቀል አደባባይ መስቀል አንወጣ ጥምቀት አናይ በቴሌቪዥን ላይ በሰው ላይ ወይኔ በሀገር ላይ ነው እንደዚህ በሆን ምን አለ እያልኩ እያለቀስኩ ልጆቼ እያለቀስኩ እውነት መንግስት ወርዶ ያላየው ምን አይነት ሀገር ነው? መንግስት እኮ በወረዳው ላይ እየሰራ መንግስትን እያስተዳደረ እንዴት ነው የማይጎበኛ? ለምንድን ነው የማያየን ነገር? እኔ እኮ በዚች እድሜ በእውነት ለሀገር አልቅሼ ዛሬ አንገተን በመስቀል አደባባይ ልባፈስ ደስ። ለዚህም ነው ብፁዕ አቡነ ኤልያስ መስከረም 15 ቀን ላይ የተናገሩትን እነሆኝ ለእናንተ ለማሳወቅ የወደድ ነው። የመስቀል ደመራና የጥምቀት በዓላት ማክበሪያ ቦታ ጉዳይ ላይ ባለስልጣናቱን ስንጠይቅ መረጃ አምጡ ይሉናል። መረጃ ደግሞ ስናመጣ ቦታው አይፈቀድላችሁም፣
ይያሉ ያስቸግሩናል ሲሉ ብፁዕ አባታችን ረድኤት በረከታቸው ይደርብንና ብፁዕ አቡነ ኤልያስ ሲናገሩ ልብን የሚያደባይ ውስጠትን የሚያም ነገር ሰምተናል። የመስቀል ማክበሪያ ቀን ላይ መስቀል ቦታ ላይ ለረጅም ዘመናት ሲከበርበት ክርስቲያኑ በሐሴት ተመልቶ ፈጣሪ ዓለምን ሲያመሰግንበት ማህጠንቱ ሲከብርበት ዝማሬው ሲዘመርበት የነበረበት ያ ቅዱስ ስፍራ ዛሬ ግን የናንተ አይደለም፣ ይልቁኑ ማክበሪያ ቦታችሁን ፈልጉ፣ የራሳችሁን ቅጽር ስሩ ሲሉ እንዳይከበር ከልክለዋል። የተወደዳችሁ የግዕዝ ቤት ቤተሰቦች ሰላማችሁ ባላችሁበት ቦታ ሁሉ ይብዛልን። ይህንን የሐዘን ስሜት ተመልተን ለእናንተ ስናቀርብ እጅግ በጥልቅ ሐዘን ውስጥ ሆነን እንደሆነ እንድታቁልን እንፈልጋለን። ምዕመናኑ አስቀድመው ይህንን መፈክር ይዘው ወጥተው ነበር። በጋሞ ጎፋ ሀገረ ስብከት በጎፋ ዞን የመሎ ለሃ ቅዱስ ሚካኤል ቤተ ክርስቲያን በግፍና ባህል በወረዳው መንግሥት የተነጠቀውን የጥምቀት ባህርና የቅዱስ መስቀል ደመራ ማክበሪያ ቦታዎችን ይመልስልን ሲሉ እናት አባቶቻችንን ይዘው መስቀሉን ከፊት አስቀድመው ሰሚ ካለ ስማን ሲሉ የመንግሥት ያለ ሲሉ ታይተዋል። እውነት የሆነውን የሕዝብ ጥያቄ በውሸት መረጃ ተሸፍኖ አይቀርም። በሃይማኖቶች መካከል ያለው አድሏዊ አሰራር ይቁም፣ የሃይማኖት እኩልነት ይከበር። ሀገር እያፈረሱ ሀገር አይገነባም። ቤተ ክርስቲያንን ለማጥፋት ፀሐይ ማጨለም ይበቃል። በቤተ ክርስቲያን ላይ መዋቅራዊ የሆነ እየደረሰ ያለው በደል መቆም አለበት። ሌሎች የሐዘን ስሜትን የሚመሉ መፈክሮችን አባቶች፣ እንዲሁም ሕፃናት፣ ጎልማሶችና ወጣቶች ይዘው ሲወጡ ተሰምቷል ታይቷልም። ሐምሌ 11 ቀን 2011 ዓ.ም በግብረ ኃይል የደረሰውና የተነጠቀውን የለሃ ከተማ ደብረ ሰላም ቅዱስ ሚካኤል ቤተ ክርስቲያን የመስቀል ደመራና ጥምቀት በዓላት ማክመሪያ ቦታ ዛሬም ለአምስተኛ ዓመት የመስቀል ደመራ በዓል እንዳይከበር የደብሩ ጽሕፈት ቤት አስታውቋል። የአካባቢው ሕዝበ ክርስቲያንም መስከረም 15 ቀን 2015 ዓ.ም በቅጽሪያ ቤተ ክርስቲያኑ በመሰባሰብ እና የተለያዩ የፍትህ ጥያቄዎችንና ጥቅሶችን አንግበው በሰላማዊ መንገድ አቤቱታቸውን አሰምተዋል። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤልያስም ቦታው ከ50 ዓመታት በላይ የአደባባይ በዓላት እንደተከበረበት የሚገልጹ የአካባቢ ሽማግሌዎችና ልዩ ልዩ ሰነዶችን በሀገረ ስብከቱ ጽሕፈት ቤት መኖራቸውን አረጋግጠዋል። ብፁዕነታቸው ብፁዕ አቡነ ኤልያስ አክለውም የቦታው ሕጋዊ ይዞታ ይረጋገጥልን፣ ጥያቄዎችን አስቀድመን በሀገረ ስብከቱን በአባትነት ከመሩት ብፁዕ አቡነ ቶማስና ብፁዕ አቡነ ቀውስጦስ ጀምሮ ሲቀርብ መቆየቱን አስታውሰው አሁንም በጥያቄ ላይ እንገኛለን ብለዋል። ይሁን እንጂ ባለስልጣናቱን ስንጠይቃቸው ከመቼ ጀምሮ እንደጠየቅን መረጃ ይጠይቁናል፣ መረጃ ስናመጣ ደግሞ ቦታው አይፈቅዱልንም በማለት ቅሬታ አቅርበው ጉዳዩ በቅዱስ ሲኖዶስ አማካኝነት ወደ ጠቅላይ ሚኒስትሩ ጽሕፈት ቤት እያቀረብንና መልስ እየጠበቅን ነው ሲሉ ብፁዕነታቸው ተናግረዋል። የለሃ ከተማ የደብረ ሰላም ቅዱስ ሚካኤል ቤተ ክርስቲያን አባል የሆነ አንድ ኦርቶዶክስ ክርስቲያን ስለ ጉዳዩም ሲያብራሩ መንግስት በልማት ምክንያት በነጠቀው ጥንታዊ የቤተ ክርስቲያን ቦታ ምትክ የሰጠውን ቦታ ከከተማ ውጭና ቆሻሻ መድፊያ ነውም ብለዋል። ቀጥሎም በዋነኝነት የምትኩ ቦታ ያለመቀበላችን ምክንያት የሆነ የቦታው ርቀት እንደተጠበቀ ሆኖ በ1983 ዓ.ም በግፍ የተገደሉ መነኮሳት፣ ካህናትና ዲያቆናት አጽማቸው ያረፈበት ስለሆነ ነው በማለትም አክለው ገልጸዋል። በተያያዘም በዚሁ በሕዝብ ድምፅ ተሹሞ ለሕዝብ ይሰራል በሚባል መንግስት የሥርዓተ አምልኮ መፈጸሚያ ቦታን በልማት ሰበብ አማካኝነት መንጠቅና ማፍረስ ተገቢነት የጎደለው ሕገወጥ ሥራ በመሆኑ ውሳኔውን ባለመቀበል አምስተኛ ዓመት በዓሉን ሳናከብር ቀጥለናል ሲሉ ቅሬታቸውን አቅርበዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ድርጅት ዝግጅት ክፍልም ጉዳዩን ለማጣራት የለሃ ከተማ አስተዳደር ከንቲባ የሆኑትን አቶ ሰለሞን ስባቱ ወደ እጃቸው ስልክ ደጋግመው ቢደውሉም ሳይሳካላቸው ቀርተዋል። ከዚህ ጋርም በስልክ ደውለው ያነጋገሯቸውን የለሃ ከተማ ብልጽግና ፓርቲ ጽሕፈት ቤት የመንግሥት ተጠሪ አቶ ያዕቆብ ቡርጌ በጉዳዩ ላይ ማብራሪያና ምላሽ እንዲሰጡ ቢጠየቁም መንግሥትን ጠይቁ፣ እኔ መንግሥት አይደለሁም በማለት እጅግ አሳዛኝ ምላሽን ሰጥተዋል።
የከተማው ሰላምና ጸጥታ ጽፈት ቤት ኃላፊ የሆኑት አቶ ታረቀኝ ጎፋ ምንም እንኳን ለአመታት ምዕመናኑ በጉዳዩ ላይ ቤቱታቸውን እያቀረቡ ቢሆኑም የጸጥታ ችግር እንዳልተፈጠረና ጥያቄያቸውንም በሰላማዊ መንገድ ማቅረባቸውን ገልጸዋል። በለሃ ከተማ የመስቀል ደመራ የጥምቀት ማክበሪያ ቦታ ምክንያት በቦታውም ተተክሎ የነበረውን መስቀል በቆሻሻ ቦታ ተነጥቆ ለጥምቀተ ባህሩ የተሰራ ገንዳም በኃይል ፈርሶ ከዚያ ብዙ ክርስቲያኖች ከስድስት ወር በላይ በወይኒ ቤት ቆይተው ከሰላሳ ሺህ ብር በላይ ዋስ እንደተፈቱና መረጃው ያደረሰን የደብሩ አገልጋይ ማስታወሳቸውን ኢኦቲሲ ቲቪ በፌስቡክ ገጹ አሳውቋል። የተወደዳችሁ የግዕዝ ቤት ቤተሰቦች፣ ይህ እንዲህ እንዳለ የሚቀጥል አይመስልም። ምክንያቱም መድህን ዓለም ኢየሱስ ክርስቶስ በዓለም ሳላችሁ መከራ አለባችሁ ያለውም አንዱም ይህ ነውና፣ እኛ ኦርቶዶክሶች ንጽሕቷን ጽኔቷና ቀጥተኛው ሃይማኖት እውነተኛ እምነቷን እንዳታከብር ከሀገር አልፋ በዓለም እንዳትደምቅ ይህ ሁሉ ነገር እየተደረገ ይገኛል። በተለይም ሌላ እምነት ተከታይ የሆኑ መሪዎች ናቸውና ይህንን ሁሉ ክስተት ይህንን ሁሉ ድርጊት ያልተደረገ ተሰምቶም የማይታወቅ ክውነት እያደረጉ ያሉት ልብ ሊገዙ ይገባል። እርግጥ ቦታቸውን ምናልባት ያወቁ ይመስላቸው ይሆናል እንጂ እውነተኛው ፈጣሪ የመጣ ሰዓት ትክክለኛ ቦታቸውን ያሳያቸዋል። ለዚህም የአባቶች ጸሎት፣ የምእመናኑ ለቅሶና እንባ ምላሽ የሚሰጥ መሆኑን እናምናለን። ምክንያቱም ደግሞ የራሔል እንባ ሙሴን እንዳወረደ ተመልክተናል፣ በመጽሐፍም ተምረናልና የአባቶቻችን እንባና ጸሎት ዝም የሚል አምላክ ስለሌለን ሰምቶ ምላሽን ይቸራል። ትክክለኛነታቸውን ያላወቁ ወይንም ደግሞ ኦርቶዶክስን የጎዱ የመሰላችሁ ያሉ ሰዎች ከድርጊታቸው ካልተቆጠቡ ፍርድ ሰጪው መድህን ዓለም ኢየሱስ ክርስቶስ ከሰማየ ሰማያት ሆኖ ተመልክቶ ዝም የሚል አምላክ አይደለምና የእጃቸውን ይሰጣችኋል። እኛ ግን በጽናት በትዕግስት ሆነን ድምፃችንን እያሰማን ክርስቲያናዊ ሥነ ምግባራችንን ሳንጥስ ዛሬም ድረስ ጥያቄያችንን እንጠይቃለን። በተለይ እዛ አካባቢ ሳይገኙ ወይንም ደግሞ በተለያዩ የኢትዮጵያ ክፍል ውስጥ የመስቀል አደባባይ ቦታዎቻቸው ተነጥቀው እንዳያከብሩ የተደረጉ እህት ወንድሞቻችንን በጸሎት ልናስባቸው ይገባል። ለሁላችሁም ግን እንኳን አደረሰን፣ እንኳን አደረሳችሁ። ከአበይት በዓላት አንዱ ብርሃነ መስቀሉ ነውና እዚህ ክብር ያበቃን የአባቶቻችን አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። ማክበር ያልቻሉ በስደት በሌላም ዓለም ባህር ተሻግረው ወንዝ አቋርጠው ያሉ በሕመምና በስቃይ በችግር በመሪር እስራትና በግዞት ውስጥ ያሉ እህት ወንድሞቻችንን ሕፃናቱንም ወንድና ሴቱን ሁሉ እግዚአብሔር አምላክ ያስብልን ስንል በግዕዝ ቤት ሆነን ጸሎታችንን እናሰማለን። የአበው አባቶቻችን በረከታቸው፣ ጥርጥርም የሌለባት እምነታቸው፣ ድልም የማትነሳ ሃይማኖታቸው ከሁላችን ጋር ትሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉም ክቡር አሜን።